ግብጽ የ197 ሚሊዮን ዶላር ጦር መሳሪያ ልትሸምት ነው። የህዋት ድብቁ ቡድን ድብቅ ውይይት ተጋለጠ። የትግራይ አስተዳደር ከፍተኛ ማስጠንቀቂያ ሰጠ። ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭርና የተመረጡ መረጃዎችን ከሽነን ለእናንተ የምናቀርብበት ምጥን ጥንቅራችንን ይዘን ቀርበናል። ለዛሬ 3 ጉዳዮችን እንዳሰሳለን። በቅድሚያ ግብጽ እጅግ ከፍተኛ ዋጋ የሚያወጣ ከፍተኛ የጦር መሳሪያ ከወደ አሜሪካ ልትገዛ መቃረቧን እንነግራችኋለን። በመቀጠል በየካቲት 11 የሞተው ህዋት የውልደት ልደት መቃረብን ተከትሎ በውጭ ያሉ ደጋፊዎች ምን አይነት ሴራ እያወጡ እንደሚገኙ አንድ ግለሰብ ከቡድናቸው መሃል ተመሳስሎ ገብቶ ውይይትና ሴራዎቻቸውን ያጋለጠበትን መረጃ እናስቃኛችኋለን። በስተመጨረሻም የትግራይ ክልል ጊዜያዊ አስተዳደር ስለሰጠው ከፍተኛ ማስጠንቀቂያ መረጃውን እናደርሳለን። ታዲያ ገባገባ ይበሉ፣ ከመረጃው ይቋደሱ። ሐሳብ አስተያየት መስጠቱን ለገጻችን አዲስ ከሆኑም ሰብስክራይብ እና ላይክ ማድረጉን አይርሱ እንላለን። ወደ መረጃው እንለፍ። ሰሞኑን የግብጽን አንጀት ያሳረረ አንድ መግለጫ ከአዲሱ የአሜሪካ መንግስት ባለስልጣን ተሰምቶ ነበር። ይኸውም በአባይ ጉዳይ አዲሱ የአሜሪካ አስተዳደር ጣልቃ እንደማይገባና ጫና እንደማያደርግ መናገራቸው ግብጽን ኩም ማስደረጉ ነበር። አሁን ደግሞ ለግብጽ የደስታ የጭፈራ ምክንያት የሆነ መረጃ ከወደ ነጩ ቤተ መንግስት ተሰምቷል። በሱዳን በኩል በእጅ አዙር እየወጋችን ያለችው ግብጽ የመሳሪያ ማዕት የሚያሸክማት ፍቃድ አግኝታለች። የባይደን አስተዳደር ለግብጽ የ197 ሚሊዮን ዶላር የጦር መሳሪያ ሽያጭ ማጽደቁ ነው ለግብጽ የደስታ ምክንያት የሆነው። ሆኖም ለግብጽ የጦር መሳሪያ ሽያጭ መጽደቁ አሜሪካን በሰብአዊ መብት ድርጅቶች እያስተቻት ይገኛል። የአሜሪካ የውጭ ጉዳይ መስሪያ ቤት ማክሰኞ ዕለት ለግብጽ ወደ 200 ሚሊዮን ዶላር የሚገመት የጦር መሳሪያ ሽያጭ ያጸደቀ ሲሆን ይህም በባይደን አስተዳደር የመጀመሪያው የመሳሪያ ሽያጭ ነው ተብሏል። ሽያጩ ተሽከርካሪ ሚሳይሎችን እና ተያያዥ መሳሪያዎችን እያካተተ ሲሆን ዋጋው 197 ሚሊዮን ዶላር እንደሆነ ተገልጿል። የአሜሪካ ውጭ ጉዳይ ቃል አቀባይ ኔድ ፕራይስ በመግለጫቸው የጦር መሳሪያ ሽያጩ በመካከለኛው ምስራቅ የአሜሪካ ወሳኝ ስትራቴጂካዊ አጋር ሆና የምትቀጥለውን የግብጽ ጸጥታ ለማጠናከር በማገዝ ለአሜሪካ የውጭ ፖሊሲና ብሔራዊ ደህንነት ይጠቅማል ሲሉ ተደምጠዋል። የመሳሪያ ሽያጩ የግብጽ የባህር ኃይልን ለመደገፍ እንዲሁም የሀገሪቱን ዳርቻ አካባቢዎችና የስዊዝ ቦይ መዳረሻዎችን የመከላከል አቅምን ለማሳደግ ታስቦ የሚፈጸም እንደሆነ ነው የተጠቆመው። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ በከፍተኛ የሰብአዊ መብት ጥሰት ለምትታማው ለግብጽ የጦር መሳሪያ ሽያጭ ማጽደቁ በሰብአዊ መብት ድርጅቶች እያስተቸው ይገኛል። ሚስተር ፕራይስ ከግብጽ መንግስት ጋር በሰብአዊ መብት ጉዳዮች ላይ መነጋገራችንን እንቀጥላለን፣ ያለ አግባብ በቁጥጥር ስር የዋሉ ወይም የታሰሩ ሰዎችን ጉዳይ በቁም ነገር እንመለከታለን ብለዋል ሲል ዘ ናሽናል ዘግቧል። በአሜሪካ ሕግ ኮንግረሱ ሽያጩን ለመመርመር 30 ቀናት ይኖረዋል። ነገር ግን በግብይቱ ላይ የሚያሳድረው ተጽዕኖ የለም። ፕሬዚዳንት ጆ ባይደንም ይሁኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስካሁን ለግብጽ መሪዎች ስልክ አልደወሉ። ባለፈው ግንቦት የትራምፕ አስተዳደር 2.3 ቢሊዮን ዶላር የሚያወጣ መሳሪያ ለግብጽ የማቅረብ ስምምነትን አጽድቆ ነበር። ይሄ ነገር እንዴት ነው? ወዴት ነው? የኛ የኢትዮጵያውያን ጥያቄ መሆኑ ነው። ጠላት ከሆነች ግብጽ ወደ ሀገር ሰዎች ክህደት ስንዞር የኢትዮጵያ ልሳን ተጋሩ የሚል ስያሜ ተሰጥቶት ኢትዮጵያን ለማፍረስ ከፍተኛ ሴራ የሚዶለትበት የተጋሩ የውጭ ደጋፊዎች ፖልቶክ እና የወጣውን ሚስጥር እናገኛለን። መቼም አሁን ላይ የህወሓት የውጭ ደጋፊዎች አለ የተባለ ኃይላቸውን አሰባስበው በትግራይ ክልል ጉዳይ የተጣመመ እውነታን ለዓለም ለማስረጽ ከባባድ ጉድጓዶች እየቆፈሩ ነው። ሰሞኑን እንኳን በኤርትራ ውስጥ ድሮ የፈረሰን ቤተ ክርስቲያን የሚሳለሙ እናቶችን ፎቶ በመለጠፍ አሁን በትግራይ የደረሰ አስመስለው የፕሮፓጋንዳ ማደናገሪያ ሲሰሩ ሰንብተዋል። ታዲያ በፓልም ቶክ ሲሰበሰቡ ምን ይዶልታሉ የሚለውን አንድ ሰው መሃላቸው ተገኝቶ ያደመጠውን እንዲህ ሴራቸውን አጋልጦታል። መረጃ ሰጪው በቡድኑ ውይይት 45 ደቂቃ ብቻ ነበር የቆየው፣ የሰማው ግን የረጅም ዓመታት እቅድም ነው። እንዲህ አስቀምጦታል። ያለምንም ማጋነን በዚህ ተጋሩ በሚባል ጥቂቶች በፈጠሩት የፓልም ቶክ ሀገር ውስጥ ሆኖ የሚባለውን መስማት ለአንድ ኢትዮጵያዊ ከስደትም በላይ ነው። ኢትዮጵያን እንዴት አድርገው እንደሚያፈርሷት እቅድ ያወጣሉ። ኢትዮጵያን በማፍረሱ በኩል ክርክር የላቸውም። ስምምነት የተደረሰበትና በአርማታ እየተዘጋ አጀንዳ ነው። እነሱ ሊያፈራርሱን፣ እኛ ልንፈራርስ። ውይይቱ ኢትዮጵያን ለማፈራረስ የተያዘውን መሪ እቅድ እንዴት ማፋጠን ይቻላል በሚለው ጉዳይ ነው። እኔ በስደት በቆየሁበት 45 ደቂቃ ታዲያ አንዱና ዋናው መሳሪያ ሚዲያ በመሆኑ ዲጂታል ወያኔ የሚባል ዌብሳይት መክፈት፣ ወደ ሳተላይት የሚገባ የቴሌቪዥንና የሬዲዮ ፕሮግራም ማስጀመር ውይይት አካሂደዋል። ሳቢና አክሱም የምትባለዋ ተናጋሪ ሎኬ
ኢንፎርሜሽን ኤንድ ፋይናንስ ስትል የቴሌቪዥንና የሬዲዮ ክፍለ ጊዜ ስለሚጀመርበት አግባብ አወጋች። ሱዳን በመጀመሪያ ደረጃ ስትራቴጂክ ሀገር መሆኗን ከዚያ ቀጥሎ ኬንያ እንደምትከተል አስረዳች። ሱዳን በርካታ ትግራዋይ ጋዜጠኞችና የተለያዩ ባለሙያዎች ስላሉ በቀላሉ መቅጠር እንደሚቻል፣ አሜሪካና አውሮፓ የሰራተኛ ደሞዝ አስቸጋሪ በመሆኑ ሱዳንን መጠቀም ግድ እንደሚሆን ሐሳቧም በአወንታ ተቀባይነት አገኘ። በስካንዲቪያን ሀገሮች ብቻ 50 ሺህ የሚጠጉ ትግራዋይ እንዳሉ፣ በአሜሪካ ካናዳና አውስትራሊያም ስሌቱ ተሰላና የፋይናንስ ችግር ሊኖር እንደማይችል ስምምነት ላይ ተደረሰ። ነገር ግን ይህን ያህል ማስተባበር ቀላል እንደማይሆን ተጠቁሞ አንድ የቋሚ ክፍያ ዘዴ መመቻቸት እንዳለበት ማስታወሻ ተያዘ ይለናል። ቡድኑ ለአማራ ያለውን ጥላቻም በኮድ እንደሚገልጽ አንስቷል። ፎጣ ለባሽ በሚል የኮድ ስም ሰዎቹ ቃል በቃል ጎንደሬን እየጠሩ እንደነሱ አይነት የፎጣ ለባሽ ጎንደሬ አይነት ኪስ ውስጥ የሚያዝ ሚዲያ አንከፍትም እየተባባሉ መሳሳቃቸውን ያነሳል። ፎጣ ለባሽ ያሉትን ኃይል ሊበሉት እንዴት እንደሚከጅሉና ሌት ተቀን እንደሚቃዡ መጠቆም እወዳለሁ። የገረመኝ ግን እነሱን የሚመስሉ አማሮች ያሏቸው አሉ ይላል። እቅዶቻቸው እንደሚያጣላቸው ያነሳል። ትልቅ ድረገጽ መቋቋም አለበትና የራሳችንን ሀገር ለመመስረት ጊዜው አሁን ነው በሚል በነደፉት ስልት ወዲያው ልዩነት አነስተው ተታኮሱ። ቦምቡ ፈነዳ። ቤን የሚባለው የፓልቶ ከሀገር ተጋሩ ተዋናይ አንድ የሚዲያ ቦርድ ተቋቁሟል ሲል መረጃዎችን ወጥ የማድረግ ሕግና ደንብ አውጥቶ የመቆጣጠር ወዘተ ስራ እንደሚሰራ ሲያብራራ ሃንዛ ጥይቱን ተኮሰ። አሁን የፖልቶኳ ተጋሩ ሞቀች። እኔ አለ ሃንዛ፣ እኔ የምኖረው አሜሪካ ነው፣ የማከብረውም የአሜሪካንን ሕግ ነው። አንድ ተጋሩ አምባሳደር አክቲቪስት ምናምን መጥቶ ልቆጣጠር ካለ ዞር በል ነው የምለው ሲል ተቋቋመ የተባለውን የትግራይ የውጭ ሀገር ሚዲያ ቦርድን እንደማይቀበል ተናገረ። አከለና ጉዳዩ ሕዝብን ማስተባበር ነው፣ ግንኙነቱም ከሕዝብ ጋር ሊሆን እንደሚገባው አጥብቆ አቋሙን ገለጸ። ቤል ለማስረዳት ሞከረ። አንድ ሬስቶራንት ሲከፈት በሀገሩ ደንብ መሰረት መሆኑን አመልክቶ ስለ ቦርዱ ለማብራራት ሲሞክር ነበልባል የሆነችው ሳቢና አክሱም ገባችና ሁሉም ሚዲያ ዓላማ አለው፣ ዓላማን ላውጣልህ አይባልም ስትል ተቃውሞዋን አቀረበች። አስፈላጊ ከሆነ ሁሉም ሚዲያ የራሱን ቦርድ አቋቁሞ ይሰራል እንጂ ሕግ ባለበት ሀገር ሌላ የሚዲያ ሕግ ሊወጣ አይችልም ስትል ሃንዛን ደገፈች። ንግግሯ እየከረረና እንደማትስማማ የገለጸችበት መንገድ በቃ አይነት በመሆኑ ውይይቱ ወዲያው ቱርክ ለኢትዮጵያ ምንም አታደርግም ወደሚለውና ሩሲያ ኢትዮጵያን ካገዘች አደገኛ ይሆናል ወደሚለው ስሜትና ህልም ላይ የተተከለ የጨዋ የሚባለው አይነት ኮተት ወሬ ተቀየረ። በነገራችን ላይ ነባር አምባሳደሮች ያሉበት በውጭ ሀገር የትግራይ ሚዲያ ቦርድ ይፋ ሆኗል። ቦርዱ ትግራይን አስመልክቶ ወጥ የሆነ መረጃ እንዲሰራጭ፣ ልዩነት እንዳይፈጠር በውጭ ሀገር ሆኖ ሌላ የሚዲያ ህግ ለማውጣት ወይም የተለየ ሀሳብ እንዳይንሸራሸር በር ለመዝጋት ያለመ ነው። ከራሳቸው ይወጡና ወደ ኦኤምኤን መነጋገር ጀመሩ። ቻናሉ ተጠልፏል ነው ንግግራቸው። ሳተላይት ቴሌቪዥን ለመጀመር በቀረበው ሀሳብ ላይ የአቶ ጀዋርን ሞዴል መጠቀም እንደሚያስፈልግ በምሳሌነት ሲነሳ ቢኒ ጀዋር ጎበዝ ነው፣ ከኳታር እርዳታ ያገኝ ነበር በማለት እነሱም የውጭ ሀገር እርዳታ የሚያገኙበትን አግባብ መሞከር እንዳለባቸው አነሳ። ኢሳት ከኤርትራና ከግብጽ ሲረዳ ነበር ሲሉም አከሉ። ሳተላይት ርካሽ የምትከራየው ግብጽ ስለሆነች ግንኙነት እንደሚጀመር አወሳ። አሁንም ሳቢና አክሱም መጣችና ኦኤምኤን ዛሬ ተጠልፏል፣ ለጀዋር እየታገሉ አይደለም፣ እነ ስቅኤል ጋቢሳ እንኳን ኩሽ ሚዲያ ላይ ብቻ ነው ያሉት ስትል ሀዘኗን ገለጸች። አያይዛም ለወር ክራይ 5000 ዶላር ለመክፈል ቋሚ መዋጮ ስለሚያስፈልግ ሊረዱ የሚፈልጉ ኦሮሞዎች፣ አማራዎችና የውጭ መንግስታትን በአግባቡ እርዳታ መጠየቅ አስፈላጊ መሆኑን ገለጸች። እንደተባለው ትግራይ ሀገር ትሁን፣ ዛሬ ላይ ካላት ህዝብ ግማሹን በሴፍቲኔት ፕሮግራም የልመና ስንዴ እየሰፈረች የምታሳድር ክልል፣ ዛሬ ዓለም ሁሉ ስለ ረሃቧና ጥማቷ የሚያወራላት ትግራይ ለመሆኑ 30 ዓመት እንዴት ነበር የከረመችው? ዛሬ በላይቭ ረሃቧ ሲዘገብ፣ ልብን የሚደቁ ምስሎች ሲሰራጩ፣ አእምሮ የሚያውኩ መረጃዎች ፖለቲካውን ለማጦዝ በሚል ሲለቀቅ እያየን በፉገራ ሌጋሲ በመኖራቸው የሚያፍሩ 30 ዓመት በቁጩ ሌጋሲ መጠርነፋቸው የሚያማቸው የትግራይ ጀግኖችን ማየት ሲገባን እያለቀሱ ፉከራ የሞት ሁሉ ሞት ነው፣ የመውጫም ሆነ የመግቢያ ኮሪደር የሌላት በግራ ቀኝ ሆን ተብሎ ጠላት እየተበጀላት ምስኪን ክልል እንዴትስ ነው ሀገር ልትሆን የምትችለው የሚለውን ሁሉን አቀፍ ጥያቄ በማንሳት ሀገር እንዲህ ባሉ ቀፎዎች መመራቷ ያሳፍራል ከማለት ውጪ ምን ይባላል ሲል ትዝብቱን አንስቶ 5 ደቂቃውን ቋጭቶ ከፓልምቶኩ ውልቅ ብሎ እንደወጣ ይናገራል ታዛቢው። እንዲህም ይዶለታል አይሉም?
ለመጨረሻ ወደ መረጥንላችሁ መረጃ سنሻገር የትግራይ ግዚያዊ አስተዳደር የሰጠውን ማሳሰቢያ እናገኛለን። የትግራይ ክልል ግዚያዊ አስተዳደር ክልሉ እንዳይረጋጋ ለማድረግ የሚሞክሩ የተበተኑ የህዋት ኃይሎችን መጠጊያ እንዳይሰጥ ማሳሰቡን BBC በድረገጹ አስነብቧል። የትግራይ ክልል ግዚያዊ አስተዳደር በትላንትና ሁለት ምሽት ላይ ባወጣው መግለጫ የተበተኑ የህዋት ኃይሎች በህዝቡ ውስጥ ተሸሽገዋል በማለት አመልክቷል። ግዚያዊ አስተዳደሩ በመግለጫው ላይ የጥፋት ኃይሎች በመንደሮችና በከተሞች ውስጥ ተሰማርተው የህዝቡን ሰላም በማናጋት ወደ ሌላ የከፋ ቀውስ እንዲገባ እየሰሩ ነው ብሏል። በትግራይ ክልል ቴሌቪዥን ላይ በቀረበውና ከግዚያዊው አስተዳደር የወጣው ይህ መግለጫ እንዳስጠነቀቀው ሊወሰድ በሚችለው እርምጃ ህዝቡ እንዳይጎዳ የጥፋት ኃይሎቹን አሳልፎ እንዲሰጥ ወይም ለደህንነቱ ሲል ራሱን ከእነዚህ ኃይሎች እንዲያርቅ አሳስቧል። በተጨማሪ የክልሉ ነዋሪዎች ከምሽት 12 ሰዓት እስከ ንጋት 12 ሰዓት የተደነገገውን ሰዓት ላፊ ጨምሮ ሌሎች ያስቸኳይ ጊዜ አዋጅ ውሳኔዎችን እንዲያከብሩ ማሳስቧል። የግዚያዊ አስተዳደሩ በውጭ ለሚገኙ አፍራሽ የመረጃ ኃይሎች ከማውራት መርዳት ሲሉ ሰሞኑን መገጸሳቸውም እዚህ ጋር አብሮ ይነሳል። የዛሬው ምጥኔ ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሐሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።